በዛሬው ቪዲዮ የምናየው ስለ ትራንስፎርሜሽን ን ኮንዘርቬሽን ኦፍ ኤነርጂ ያ ማለት የኤነርጂ መቀያየር እና እንደተጠበቀ የመቆየት ሁኔታ ምን ይመስላል የሚለውን የምናይበት ቪዲዮ ነው የሚሆነው በመጀመሪያ ደረጃ ትራንስፎርሜሽን ኦፍ ስንል ወይም የኤነርጂ መቀየር ስንል ጉልበት ከአንድ ፎርም ወይም ደግሞ ከአንድ ከነበረበት ሁኔታ ወደ ሌላ የኤነርጂ አይነት ሊቀየር ይችላል ሁለተኛው ነገር ደግሞ ኮንዘርቬሽን ኦፍ ኤነርጂ የምንለው የማለት ኤነርጂ በባህሪው የማይጠፋ ወይም ደግሞ የማይፈጠር ኤነርጂ ሲሆን የሚሆነው ግን ከአንድ ፎርም ወደ ሌላ ፎርም መቀየር ብቻ ነው ትራንስፎርም ያረጋል እንጂ አይጠፋም ወይም ደግሞ ጊዜም ኮንዘርቭድ ሆኖ የሚቆይ ሁኔታ ነው የሚለውን በደንብ የምናይበት ሁኔታ ነው የሚሆነው የመጀመሪያውን ፓርት ስናይ እዚጋ እንደምታዩት ፍሮም ላይት ቱ ኬሚካል ሊቀየር ይችላል ጉልበት ስለዚህ ጉልበት ከብርሃን ኢነርጂ ወደ ኬሚካል ኤነርጂ እንዴት ይቀየራል ለምሳሌ እጽዋቶችን ምሳሌ መውሰድ እንችላለን እጽዋቶች ለማደግ ምግባቸውን ለማዘጋጀት ምን ይጠቀማሉ እንላለን የፀሐይ ብርሃንን ይጠቀማሉ ምናልባትም የባዮሎጂ ክፍል ላይ በደንብ አይታችሁት ሊሆን ይችላል ወይም ለወደፊት በደንብ ልትታዩ ትችላላችሁ የላይትን ኢነርጂ ወይም ደግሞ የፀሐይን ብርሃን በቅጠሎቻቸው አማካኝነት በመቀበል ከዛ በኋላ ይህንን የፀሐይ ብርሃን ወደ ኬሚካል ኤነርጂ በመቀየር የእጽዋቶቹን የዕለት ተዕለት እንቅስቃሴ ወይም ደግሞ ላይፍ ሳይክላቸውን ለመምራት ወይም ለማኖር የሚጠቀሙበት ሁኔታ ይሄው ከላይት ኢነርጂ ወደ ኬሚካል ኢነርጂ በመቀየር የሚጠቀሙበት የኢነርጂ አይነት ነው ማለት ነው ስለዚህ ከብርሃን ኢነርጂ ወደ ኬሚካል ኤነርጂ ይቀየራል ማለት ነው ጉልበት ወይም በሌላ መልኩ ደግሞ በምን ሊሆን ይችላል ማለት ነው ከኤሌክትሪካል ኤነርጂ ወደ ተርማል ኤነርጂ ሊቀየር ይችላል ያ ማለት ከኤሌክትሪካል ጉልበት ወደ ሙቀት ጉልበት ሊቀየር ይችላል ለምሳሌ የኤሌክትሪክን ጉልበት ወደ ሙቀት ሊቀይሩልን ከሚችሉ መሳሪያዎች ውስጥ የምታስታውሱት ብዙ አይነት መሳሪያዎች ልታስታውሱ ትችላላችሁ አንደኛው ስቶቭ ነው ኤሌክትሪካል ስቶቭ ስለዚህ የኤሌክትሪክ ምጣድ የኤሌክትሪክን ጉልበት ወደ ምን ይቀይርላል ወደ ሙቀት በመቀየር የተለያየ ምግብ እንድናበስልበት ይረዳናል ማለት ነው ሌላ ስምን ሊሆን ይችላል የልብስ መተኮሻ ካውያ የልብስ መተኮሻ ካውያ ካያችሁት የኤሌክትሪክን ጉልበት ተቀብሎ ምን ያደርገዋል ማለት ነው ወደ ሙቀት ጉልበት በመቀየር ልብሱን በቀላሉ ሞቅ አድርገን እንድንተኩስ ሊያደርግልን ይችላል ማለት ነው ሌላ ስምን ሊሆን ይችላል የተለያዩ ማሞቂያዎች ልንጠቀማቸው እንችላለን ማለት ነው ስለዚህ በጣም ብዙ ማቴሪያሎች አሉ የኤሌክትሪካልን ጉልበት ወደ ተርማል ወይም ደግሞ ወደ ሙቀት ጉልበት በመቀየር የምንጠቀምበት ማለት ነው ስለዚህ ኢነርጂ ከኤሌክትሪካል ጉልበት ምን ተቀየረ ማለት ነው ወደ ተርማል ጉልበት ተቀየረ ማለት ነው በሌላ መልኩ ደግሞ ምን ልናይ እንችላለን ከኬሚካል ጉልበት ወደ ሜካኒካል ጉልበት ሊቀየርም ይችላል ስለዚህ ከኬሚካል ጉልበት እንዴት ወደ ሜካኒካል ጉልበት ይቀየራል የሚለውን ስናይ ለምሳሌ እኛ በምንበላው ምግብ ምግብ ከበላም በኋላ እኛ እንቅስቃሴ ማድረግ እንችላለን እንቅስቃሴ ደግሞ የምን ጉልበት ነው ብለናል ሜካኒካል ኤነርጂ ስለዚህ የሜካኒካል ጉልበት ስለሚሆን እኛ የምንበላው ምግብ የተሰ ኬሚካል ኤነርጂ ነው ያንን ኬሚካል ኤነርጂ ወደ ሜካኒካል ኢነርጂ ወይም ደግሞ ወደ እንቅስቃሴ የሚሆን ጉልበትን ስለሚቀይርልን ምን ሊሆን ይችላል ማለት ነው ኢነርጂ ከኬሚካልም ወደ ሜካኒካል ኢነርጂም ሊቀየር ይችላል ማለት ነው ከዚህም በተጨማሪ በጣም ብዙ አይነት ነገሮች ሊኖሩ ይችላሉ ከኬሚካል ኤነርጂ ወደ እንቅስቃሴ ጉልበት ሊቀየሩ የሚችሉ ማለት ነው ስለዚህ በአካባቢያቸው ያሉ ነገሮችን በደንብ ማስተዋል ነው የሚሆነው ሰው ኤነርጂ ልክ እንዳያችሁት ነው ከላይት ወደ ኬሚካል ሊቀየር ይችላል ከኤሌክትሪካል ወደ ተርማል ሊቀየር ይችላል ከኬሚካል ወደ ሜካኒካል ሊቀየር ይችላል እንዲሁም ደግሞ ከኬሚካል ወደ ሜካኒካል በሌላ መልኩ ደግሞ በምን ሊቀየር ይችላል ለምሳሌ ፊውል ኢነርጂ ወይም ደግሞ ነዳጅ የመኪና ነዳጅ ካያችሁት ኬሚካል ጉልበት ነው ነገር ግን መኪናዎች ይህንን ነዳጅ ኢንጂን ውስጥ አስገብተው በማቃጠል ወደ ምን ሊቀይሩት ይችላሉ ማለት ነው ወደ ሜካኒካል ወይም ደግሞ ወደ እንቅስቃሴ ጉልበት ይቀይሩታል ማለት ነው እንግዲህ አስቡት መኪና ነዳጅን በመጠቀም መንቀሳቀስ ይችላል ካለ ነዳጅ የኬሚካል ኤነርጂ ነው ከዛ በተጨማሪ ደግሞ መኪናው መንቀሳቀሱ ደግሞ ምን እየፈጠረ ነው ማለት ነው እንቅስቃሴ ከፈጠረ ደግሞ ሜካኒካል ኤነርጂ ሆኗል ማለት ነው ስለዚህ ኤነርጂ ፍሮም ኬሚካል ኢነርጂ ቱ ሜካኒካል ኢነርጂ ሊቀየር ይችላል ማለት ነው ሌላኛው ደግሞ ኤነርጂ እንደተጠበቀ ይቆያል ወይም ደግሞ ኮንዘርቭ ያረጋል ስንል ስለ ኮንዘርቬሽን ኦፍ ኤነርጂ ያወራ ነው ነገር በደንብ የሚያሳይ አንድ ምሳሌ አሁን እዚህ እንደምታዩት ኳሱ የአምስት ሜትር ከፍታ ያለው ቢውልዲንግ ጫፍ ላይ ነው ያለው ኳሱ የሚመዝነው መጠን ቁስ ኦር ማሱ ተሰጥቶናል አንድ ኪሎ ነው መጀመሪያ ላይ ደግሞ አት ሬስት ነበር ወይም ቆሞ ስለነበረ እዚ ጋ እንደምትተቀመጠ ኳስ ስለነበረ ቬሎሲቲው ዜሮ ነበረ ስለዚህ የዚህን ኳስ አሁንም የምናየው ምኑ ማለት ነው የሜካኒካል ኤነርጂውን እናያለን ስለ ሜካኒካል ኤነርጂ ስናወራ ፖቴንሻል ኤነርጂ ና ኬኔቲክ ኤነርጂ ማለታችን ነው ሁለቱን አንድ ላይ የያዘ ከሆነ it ኢነርጂ ማለት ነው ስለዚህ ይህንን ስናይ አሁን ፖተንሻል ኤነርጂ እንዴት ነው የምናገኘው ፖተንሻል ኤነርጂ እዚ ኳልስቱ ማስ ታይምስ ግራቪቲ ታይምስ ሄት ነው የምናረገው ስለዚህ ማሱን በግራቪቲ ከዛ በሄት ካባዛ ነው ፖተንሻል ኤነርጂ ይሆናል ማለት ነው በዚህ ኬዝ ማሱ አንድ ኪሎግራም ነው ብለናል ግራቪቲ ስንት ነው አስር ነው አስር ሜትር ነው ች ሄቱ ደግሞ አምስት ሜትር ነው ስለዚህ እናባዛቸው አንድ ሲባዛ በአስር ሲባዛ በአምስት ስናደረገው መጨረሻ ላይ ሀምሳ ጁል እናገኛለን አሁን ለምሳሌ ወደታቸው ወረደ ልክ እየወረደ እያለ ከመሬት ሁለት ሜትር ከፍታ ላይ ሲደርስ ካልኩሌት ምናደረግ እዚህ ጋር በደንብ ማስተዋል ያለባቸው ኳሱ ቆሞ አይደለም ለአሰራር እንዲያመችን አቁመ ነው እንጂ ኳሱ ልክ ከላይ ተነስቶ መሬት ድረስ ነው የሚወርደው በቀጥታ ግን ሁለት ሜትር ከፍታ ላይ እያለ ምን አይነት ነገር አለው የሚለውን ካልኩሌት ለማድረግ አቁመ ነዋል እዚህ ስለዚህ እዚህ ጋር እያለ

መጨረሻ ላይ መሬት ላይ ሲያርፍስ ምን ይሆናል አሁን ፖቴንሻል ስሰሩት ማስ ታይምስ ግራቪቲ ታይምስ ኤች ነው ሶ ማሱ አልተቀየረም 1 ኪሎግራም ነው ግራቪቲው 10 ነው ግን ዜሮ ሆኗል ስለዚህ አንድ ሲባዛ ሲባዛ 0 ስንት ሆነ ማለት ነው ዜሮ ሆነ ማለት ነው መጨረሻ ላይ ስለዚህ ፖቴንሻል ካያችሁት ከፍተኛ ቦታ ላይ አምስት ሜትር መጨረሻ ላይ መሬት ላይ ሲደርስ ግን ዜሮ ሆነ ማለት ነው እሺ በተመሳሳይ ሁኔታ ደግሞ ኬኔቲክ ኤነርጂውን በኋላ ላይ ሁለቱን እናነጻጽራቸዋለን ሶ ኬኔቲክ ኤነርጂውን ስናይ መጀመሪያ ላይ አምስት ሜትር ከፍታ ላይ ያለው ኳሱ ቆሞ ስለነበረ ቬሎሲቲ ስንት ነው ብለናል ዜሮ ነው ቬሎሲ ዜሮ ከሆነ ደግሞ ኬኔቲክ ኤነርጂ ዚ ኳልስቱ ሃፍ ኤም ቪ ስኩር ነው የምናደርገው አንድ ሁለተኛ ሲባዛ በማሱ ማሱ ስንት ነው አንድ ኪሎግራም ቬሎሲ ስንት ነው ዜሮ ስለዚህ ማንኛውም ቁጥር በዜሮ ካባዛችሁ ዜሮ ነው የሚሆነው ስለዚህ ኳሱ ቆሞ ያለ ዜሮ ነው የነበረው ኤነርጂው ከዛ ኳሱ ሁለት ሜትር ከፍታ ላይ ሲደርስ

ሁለት ሜትር ከፍታ ላይ ያለ ኳሱ ምን ያክል ኬኔቲክ ኤነርጂ ነበረው ማለት ነው 30 ጁል ነበሩ ማለት ነው ልክ መሬት ላይ ሊደርስ ሲል መሬቱን ገጭቶ ከመቆሙ በፊት ነው ምን ሰራውሽ ልክ መሬቱ ላይ ሊደርስ ሲል ከፍተኛ የሆነ ፍጥነት ነው ይዞ የሚመጣው ልክ ከላይ ቆሞ ነበር እየጨመረ እየጨመረ ነው የሚመጣው ልክ መሬቱን ሊገጭ ሲል ግን የሚኖረው ስፒድ ደግሞ በጣም ከፍተኛ ይሆናል ሶዛ ላይ ኬኔቲክ ስንሰራው ሃፍ ኤም ቪ ስኩዌር ይሆናል ማሱ አንድ ነው አልተቀየረም ቬሎሲቲው ግን 10 ሆኖ ሜትር ፐር ሆነ ማለት ነው አሁን ሜትር ያለ 0 ከዛ ሜትር ከዛ መሬት ሊደርስ ከፍተኛ ፍጥነት አድርጎ አስር ሜትር ደርሶ ማለት ነው ስለዚህ ሃፍ ታይምስ አንድ በ ስንት መጣ ማለት ጁል ሆነ አያችሁት ስለዚህ ኤነርጂው ከላይ ጀምሮ ወደታች ሲመጣ እየጨመረ መጣ ፖቴንሻል ኤነርጂውን ካያችሁት ከላይ ወደታች ሲመጣ እየቀነሰ ነበር አሁን እነዚህ ነገሮች አንድ ላይ እናነጻጽራቸው ካነጻጽረን በኋላ አንዱ ኤነርጂ እየጨመረ ሲመጣ አንደኛው እየቀነሰ ነው የመጣው ስለዚህ ለምን የሚለውንና እንዴት የሚለውን በደንብ ማየት እንችላለን ማለት ነው ስለዚህ ፖቴንሻል ኤነርጂና ኬኔቲክ ኤነርጂ መጀመሪያ ላይ ካያችሁት መጀመሪያ ኳሱ ሳይንቀሳቀስ እያለ ፖቴንሻል ኤነርጂ ስንት ነው የመጣልን 50 ጁል ኬኔቲክ ኤነርጂ ግን ዜሮ ነው የነበረው ሜካኒካል ኤነርጂ የምንለው ደግሞ ኤም ብለን ሪፕሬዘንት ብናደርገው ሜካኒካል ኤነርጂ ምን ጊዜም ፖቴንሻል ኤነርጂውን እና ኬኔቲክ ኤነርጂውን ደምረን የምናገኘው ነው ስለዚህ ሁለቱን ስንደምራቸው ስንት መጣ 50 0 ስንት ነው ጁል ሆነ ማለት ነው ከዛ መሃል ላይ ሁለት ሜትር እያለስ ኬኔቲክ ኤነርጂውን የምታስታውሱት ከነበረ ኬኔቲክ ኤነርጂው ጁል ፖቴንሻል ከዛ ሁለቱን አሁንም ስንት ይመጣል ስለዚህ ሁለቱን ስትደምሩት 20 ሲደምር 30 50 ጁል መጣ ልክ ታች ሲደርስስ ታች ሲደርስ ደግሞ ፖቴንሻል ኤነርጂው ዜሮ ነበር ኬኔቲክ ኤነርጂው ደግሞ 50 ጁል ነበረ ሜካኒካል ኤነርጂ ደግሞ የሁለቱ ድምር ስለሆነ ዜሮ እና ስትደምሩ ስንት መጣ ማለት ነው 50 ጁል ሶ እዚህ ጋር በደም ካያችሁት ኳሱ ካላይ ተነስተው ወደ ሲመጣ ፖቴንሻል ኤነርጂው እየቀነሰ ሲመጣ ኬኔቲክ ኤነርጂ እየጨመረ ይሄዳል ስለዚህ ይሄ ኬኔቲክ ኤነርጂ እየጨመረ ሲሄድ ፖቴንሻል ኤነርጂ እየቀነሰ ሲመጣ ደግሞ ምን እየሆነ ይመጣ ማለት ነው ሜካኒካል ኤነርጂው ግን ምንድነው ካያችሁት 50 50 ሃምሳ ሁሌ ምንድነው ማለት ነው ኮንስታንት ነው የሁለቱ ድምር ስለሆነ ማለት ነው ስለዚህ ሜካኒካል ኤነርጂ ምን ጊዜም ኮንስታንት ነው እዚጋ ካያችሁት የትኛውም ቦታ ላይ ሜካኒካል ኤነርጂን ካልኩሌት ብታደረጉ እኩል ነው የምታገኙት ማለት ነው ስለዚህ ኢነርጂው ምን አልሆነ ማለት ነው ኤነርጂ አልጠፋም ኳሱ የመስራት አቅሙ የነበረው 50 ጁል ነበር 50 ጁል ኤነርጂ ወደ ታች ይወርደ ሲመጣ እንቅስቃሴ የኪኔቲክ ኤነርጂ ወጨመረ ሲመጣ ፖቴንሻል ኤነርጂ ይቀነሰ ይመጣ ነገር ግን አጠቃላይ ሜካኒካል ኤነርጂ አይጠፋም ለዛ ነው ኤነርጂ ነዘር ክሬተር ኖት ዲስትሮይድ ይላል ምን ተራው ለዛ ነው ማለት ነው። አሁን ይህንን በግራፍ እንመለከተው። አሁን አንድ ላይ ልክ ኳሱ ከመጀመሪያው ተነስቶ ሲወርድ ያለውን ነገር እና ል እንደምትክን ኳሱ ሲወርድ ሲመጣ ፍጥነቱ እየጨመረ ይመጣል ከዛ ፍጥነቱ እየጨመረ ይመጣ ና ጋር ግራፉንም ካያችሁት ፖቴንሻል ኢነርጂ በቀይ መስመር የተሰመረው ነው ፖቴንሻል ኤነርጂ እየቀነሰ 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 ነው ይመጣሉ እዚህ ጋር እንዳያችሁት ኬኔቲክ ኤነርጂ ደግሞ እየጨመረ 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 ነው የሚመጣው ሜካኒካል ኤነርጂ ሜካኒካል ኤነርጂ ግን እንዳያችሁት ኮንስታንት ነው ይሄ በአረንጓዴ ከለር የተሰመረው ማለት ነው ፎርሙላዎቹንም ካየች ኬኔቲክ ኤነርጂ የምንለው በሰማያዊ የተጻፈው ነው ፖቴንሻል ኤነርጂ የምንለው በቀይ የተጻፈ ፎርሙላ ነው ሜካኒካል ኤነርጂ የምንለው ደግሞ በአረንጓዴ የተጻፈው ነው ማለት ነው ስለዚህ ደግመን እንየው ልክ ይሄ ሲመጣ ግራፉን እዩት ግራፉን እዩት እዚህ ጋር ልክ እንደምታዩት ነው ፖቴንሻል ኤነርጂ እየቀነሰ ይመጣል ኬኔቲክ ኤነርጂ እየጨመረ ይመጣል ሜካኒካል ኤነርጂው ግን ሀምሳ ነው እዛው ኮንስታንት ሆነ የሚቀጥለው ማለት ነው ስለዚህ ምንጊዜም ሜካኒካል ኤነርጂ አይጠፋም ሀምሳ ጁል ሆኖ ይቆያም ማለት ነው ስለዚህ ኮንዘርቬሽንስ ኦፍ ኤነርጂ ማለት ምን ማለት ነው የሚለውን ለዚህ ጋር ስቴት እናል ስለዚህ ኮንዘርቬሽንስ ኦፍ ኤነርጂ ኤነርጂ ኢዝ ኔዘር ክሬትድ ኖር ዲስትሮይድ አለ አያችሁት ጉልበት አይፈጠርምም አይጠፋምም ነገር ግን ምን ያደረጋል ከአንድ ፎርም ኦፍ ኤነርጂ ወደ ሌላ ፎርም ኦፍ ይቀየራል ስለዚህ እዚጋ በደንብ በንደርሳ እናደርጉት ሜካኒካል ኢነርጂ የሚለውን ስታዩት ሜካኒካል ኤነርጂ አሁን አጠቃላይ የሁለቱ ኤነርጂ ድምር እኩል ነው ምንጊዜም ሊጠፋ አይችልም ሀምሳ ነበረ የሰራ ነው ግዛምል ላይ ነገር ግን ፖቴንሻል ኤነርጂ ሲቀንስ ኬነቲክ ኤነርጂ ይጨምራል ለምን ፖቴንሻል ኤነርጂ ወደ ምን እየተቀየረ እየተቀየረ ይመጣ ማለት ነው ወደ ኬነቲክ ኤነርጂ እየተቀየረ እየተቀየረ ይመጣ ማለት ነው ስለዚህ ከፖቴንሻል ኤነርጂ ወደ ኬነቲክ ኤነርጂ ሊቀየር ይችላል ወይም ከኬኔቲክ ኤነርጂ ወደ ፖቴንሻል ኤነርጂ ሊቀየር ይችላል እንጂ ኤነርጂው ግን አይጠፋም ወይም ቁጥሩ አይቀንስም ማለት ነው ስለዚህ ኮንዘርቬሽንስ ኦፍ ኤነርጂ የሚነግረን ኢነርጂ እንደማይጠፋና እንደማይፈጠር ሁል ጊዜም ኢነርጂ ይኖራል ነገር ግን ከዋን ፎርም ኦፍ ኢነርጂ ወይም ከአንድ የጉልበት አይነት ወደ ሌላ ጉልበት እየተቀየረ ይቀጥላል ነው የሚለው ማለት ነው ስለዚህ በዛሬው ቪዲዮ ያየነው የተለያዩ ፎርምስ ኦፍ ኢነርጂ ከአንድ ፎርም ኦፍ ኢነርጂ ወደ ሌላ ፎርምስ ኦፍ ኢነርጂ ሊቀየሩ እንደሚችሉ ነገር ግን ኢነርጂው ሊጠፋ እንደማይችል ያ ማለት ባጭሩ ኮንዘርቬሽን ሶፍ ኤነርጂ የምንለውን ፓራሜትር ሲነግረን ኤነርጂ አይጠፋም አይፈጠርም የሚለውን ነገር አይተናል ነገር ግን ኤነርጂ ከአንድ ፎርም ወደ ሌላ ፎርም ሊቀየር ይችላል የሚለውን በደንብ ያየንበት ቪዲዮ ነው የሚሆነው በተለይ ደግሞ ስለ ሜካኒካል ኤነርጂ ስናወራ ኬኔቲክ ኤነርጂን እና ፖቴንሻል ኤነርጂን ሁሌም ኮንሲደር ማድረግ እንዳለብን በዚህም ጊዜ ከፖቴንሻል ኤነርጂ ወደ ኬኔቲክ ኤነርጂ ወይም ከኪኔቲክ ኤነርጂ ወደ ፖቴንሻል ኤነርጂ ኤነርጂ ወይም ጉልበቱ እየተቀያየረ ሊሄድ ይችላል እንጂ ጉልበቱ ወይም ሜካኒካል ኤነርጂ የምንለው ኤነርጂ ግን ሁልጊዜም ቢሆን ኮንስታንት ሆኖ እንደሚቀጥል እንደማይቀየር ወይም እንደማይቀንስ እንደማይጨምር ወይም እንደማይጠፋና ተጨማሪ ኤነርጂ ክሬት እንደማይደረግ ወይም እንደማይፈጠር እያየንበት ቪዲዮ ነው ማለት ነው ስለዚህ እናንተም የተለያዩ ቪዲዮዎችን እያያችሁ የተሰሩ ጥያቄዎችን ከእነዚህ አይነት ነገሮች ኤነርጂ እንዴት ይቀየራል ከአንዱ ፎርም ወደ አንዱ ፎርም የሚሉትን ያሉ የተለያዩ ቪዲዮዎች ይኖራሉ ስለዚህ እነሱን በደንብ በመከታተል ለትራንስፎርሜሽን ንን ኮንዘርቬሽንስ ያላችሁን አስተሳሰብ ያላችሁን ዕውቀት እንድታዳብሩ ከወዲሁ እናሳስባለን ለዛሬው የነበረን በዚህ ቪዲዮ ላይ ያዘጋጀነው ማቴሪያል ይህንን ይመስላል በሚቀጥለው ሌላ ቪዲዮ እስከምንገናኝ ሰላም ሁኑ